ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበራችሁ እንግዶች፣ እንኳን ወደ ኢትዮጵያ ፌዴራል ፖሊስ የዜጎች መተግበሪያ ማዕከል ሰላም መጣችሁ። ኮማንደር ደምሴ ይልማ እባላለሁ። ይህ መተግበሪያ ሁለት ክፍሎች አሉት። አንደኛው ዜጎች ካሉበት ቦታ ሆኖ የትኛውም የሀገራችን ክፍል መረጃ ሞባይላቸውን ተጠቅመው በፎቶ፣ በቪዲዮ፣ በኦዲዮ የተለያዩ የውሸት መረጃዎችን የሚያስተላልፉ ሊንኮችን እንዲሁም ፋይሎችን ወደ ማዕከል መላክ ያስችላቸዋል። ሌላው ዜጎች ፖሊስ የተለየ ዜናዎች ካሉት ዝም ብሎ በሶሻል ሚዲያ የማገኙ ዩኒክ የሆኑ ዜናዎች ካሉት ሲለቅ እነሱ ማግኘት ይችላሉ። ሌላው የጠፉ ሰዎች እነሱን ፎቶዎች መላክ ስንልክ እዛ ማየት ይችላሉ፣ ሰፖርት ማድረግ ይችላሉ፣ መረጃ ሊሰጡ ይችላሉ። ሌላው ፈላጊ ሰዎችም በዚሁ በህግ የሚፈለጉ ሰዎች ካሉ እነሱን ሜቢ ፕሮፋይላቸው በጣም ያልሆነና በመረጃ የሚያስፈልግ ከሆነ ይህን ማየት ይችላሉ። ሌላው የተዘጉ መንገዶች የቪአይፒ የተዘጋ መንገድ ካለ መረጃ እንዲኖራቸው ያስችላቸዋል። የሳይን ላንጉጆች ለምሳሌ መናገር የማይችሉ ወይም ሌላ ካለ ሪከርድ አድርጎ ሪፖርታቸውን ወደኛ ጋር ወደ ማዕከል መላክ ያስችላቸዋል። ይሄ ስማርት ስልክ ያላቸው ዜጎች ናቸው ይህንን ማድረግ የሚችሉት። ሌሎች ደግሞ ይህንን ማድረግ የማይችሉ 991 ስልክ መስመርና በሱ ተጠቅመው ማንኛውም ስልክ ወደ ማዕከል ደውለው እስከኛ ድጋፍ ማግኘት ያስችላቸዋል ማለት ነው። አፑ 5 ላንጉጆችን ሰፖርት ያደርጋል። አንድ የእንግሊዝኛ፣ አማርኛ፣ ኦሮምኛ፣ ሶማሊኛ እና ትግርኛን ቋንቋ ሰፖርት ማድረግ የሚችል ነው። ሁሉም ይህን ተጠቅሞ ወደ ማዕከል መላክ ያስችላቸዋል ማለት ነው። ሌላ ሁለተኛው መረጃው እኛ ጋር ከደረሰ በኋላ ማዕከል ላይ ማኔጅ የምናደርገው በዚህ መንገድ ይደርሰናል። አዲስ ሪፖርት ሲደርሰን ኬዝ ጀነሬት ያደርጋል። አንድ ኬዝ ሲላክ ኬዝ ጀነሬት አድርጎ ይመጣል። ያቺ ኬዝ ነምበር ለላኪውም ኬዝ ነምበሩ አለችው እኛ ጋርም ይደርሳል። ይሄ ኬዝ ሲደርሰን ዲስክሪፕሽን አለው። ስርቆት ከሆነ ግድያም ከሆነ ዘርፊያም ከሆነ ዲስክሪፕሽን አለው። እዚህ ጋር ደግሞ የላኪው ሰውዬ ስልኩ ከፈለገ ስልኩን በዚህ መንገድ ኦን አድርጎ ማለክ ይችላል። ካልፈለገ ደግሞ አኖኒመስ ሆኖ ይመጣል ስልኩ። ሌላ ኬዙ እኛ ጋር ሲደርስ ሎክ ሆኖ ነው የሚመጣው። ማለት ወደ ሌላ ጋር ሄዶ ቀጥታ እዚህ ማዕከል ይደርሳል። እዚህ ከደረሰ በኋላ የፌዴራል ፖሊስ ማንዴት ከሆነ ፌዴራል ፖሊስ ማኔጅ ያደርገዋል። ይህ ደግሞ ኬዞቹን በሌሎች በክልልም በከተማ መስተዳድር የሚመራ ከሆነ የሚፈታ ከሆነ ወደዛ ሳይን ሪሊዝ ይደረጋል ማለት ነው። ሜይ ቢ የተለያዩ ችግሮች ያሉባቸው መረጃዎች ከመጡ እዚሁ ሀንድል ይደረጋል። ጥሩ ነው። በዛሬው ዕለት ያው ሲቲዝን ኢንጌጅመንት የኤፍፒ አፕ በአዲስ አበባ በሁሉም ወረዳዎች እና ክፍለ ከተማዎች እንዲሁም በአዲስ አበባ ኮማንድ ኮንትሮል ሴንተር ኦልሬዲ ወደ ስራ ገብተው ስራ ላይ ናቸው። በዚህም ያው የተለያዩ ኢንፎርሜሽኖች የምንቀባበልበት ነው የሚሆነው። አጠቃላይ ኢንተግሬሽናችን እዚህ ሬዲዮ ሲስተም አለን፣ ካሜራ አለን፣ ሲቲዝን ኢንጌጅመንት የኤፍፒ አፓችን አለ። ከሲሲቲቪ ውጪ እናንተን ኦፊሶችን ፎሎ እያደረጋችሁ እያደረግን ነው። ይሄ የእርሶ ውጤት ስለሆነ ለዚህም አመሰግናለሁ። እንግዲህ ወደ ሲስተሙ ሲሄድ የእኛ ሲስተም ድሮ ሞርስ ሳይፈር እየተባለ ፍሪኩዌንሲ ደብቁ መስጥሩ እየተባለ ነው ሰራዊት የሚቸገረው። አሁን ከዛ የዘለለ ፍሪኩዌንሲያችንን ጠላት ፊት ለፊት ብንበትን ወስዶ ፕሮግራም አድርጎ የኛው ኦፕሬሽን ውስጥ ጆይን የማያደርግበት ደረጃ ላይ ነው ያደረስነው። ፌዴራል ፖሊስ ሲስተሙ መግዛት ሳይሆን ኦውን አድርጎታል። ራሱን የሚመስል ከስተማይዝ አድርጎ እየሰራበት ይገኛል። የቴሌ ኢንፍራስትራክቸር አይጠቀምም። ወርልድ ክላስ ሲስተም ነው፣ ነገር ግን ወርልድ ዋይድ አይደለም፣ ኢንተርኔት ውስጥ ስለሌለ ማለት ነው። ትልቅ አቅም ነው የተፈጠረው ለማለት ነው። የተግባር ልጆች ስላደረጉን አመሰግናለሁ። በስራ ላይ ያላችሁ የፌዴራል ፖሊስ አባላት በሙሉ ዛሬ የእናንተን ዋና መስሪያ ቤት አዳዲስ ስራዎች ለማየት መጥተን በእውነት ተደምናል። ፌዴራል ፖሊስ ቴክኖሎጂን ለመታጠቅ ራሱን ለማዘመን ከዘመን ጋር ለመራመድ እያደረገ ያለው ጥረት እጅግ አስደሳች ነው። እንግዲህ ሁላችሁም እንደምታውቁት በከተማችን ጠዋት ማታ ካለምንም ስጋት እየነዳን መንገድ የምናሰራው ወኮይ የምናሰራው
ከተማችን የምንገነባው ፌደራል ፖሊስ የሚባል አምባሳ ሀገሩን ጠባቂ እኛን ተከላካይ አለ ብለን ተማምነን ነውና በብዙ ጥበቃ አንንቀሳቀስም እናንተን ተማምነን ተንቀሳቅሰን ሀገርን ሰራለን በከተማችን በሚሊዮን የሚቆጠሩ ሰዎች ፖሊስ አለ እንጠበቃለን ብለው ወጥተው ይገባሉ። እውነት ለመናገር አዲስ አበባ ውስጥ በንጽጽር በእኛ ደረጃ ቁጥር ካላቸው ሀገራት አንጻር ሲታይ እጅግ አስደማሚ ስራ እየሰራችሁ ነው። በዚህም መንግስት ይኮራል፣ እኔም በጣም ደስ ይለኛል። በርቱ ማለት ፈልጋለሁ። አደራ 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 ማለት ምፈልገው ፖሊስ ለህዝብ ሰላም ይሞታል፣ ሌብነት ለማጥፋት ይሞታል፣ ለህዝብ ጥቅም ይሞታል። ራሱ ግን ጥቅም አያሳድድም፣ ራሱ ግን ለጥቅም ሲል ሰው አይገልም። የጸጥታ ተቋማት የኛ ጥሪ የኛ ተልኮ የኛ መፈጠር ለህዝብ መስዋዕት መሆን እንጂ ህዝብን ሰውቶ መጠቀም ስለ አይደለ። አልፎ አልፎ የዲሲፕሊን ችግር የሚታይባቸውን አባላት በማሰልጠን በመገምገም በመምከር እርምጃ በመውሰድ ፌደራል ፖሊስ ስሙ በቀና ነገር ብቻ እንዲጠራ እንድታደርጉ፣ ህዝባችሁን ሀገራችሁን በታማኝነት እንድትጠብቁ፣ መንግስትና ህዝብ የሰጣችሁን አደራና ቃለ መሐላችሁን እንዳትዘነጉ አደራ እያልኩ እስካሁን ለሆነው እጅግ አድርጌ አመሰግናለሁ። እንኮራባችኋለን፣ እንድትበረቱ እንፈልጋለን። ከዚህ በላይ ሰላማችንን ጠብቁ፣ ኑሩልን፣ ተበራቱ እላለሁ። አመሰግናለሁ። እናመሰግናለን። አብይ አህመድ የፌድሪ ጠቅላይ ሚኒስትር፣ ክቡር ተመስገን ጥሩነ የፌድሪ ምክትል ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ዩር ኤክሰለንሲ ጀነራል አተም ማሮል ዘ ኢንስፔክተር ጀነራል ኦፍ ሳውዝ ሱዳን ናሽናል ፖሊስ ሰርቪስ፣ ኤክሰለንሲስ ሪፕሬዘንታቲቭ ኦፍ ዘ ኢስተርን አፍሪካን ፖሊስ ቺፍስ፣ ኤክሰለንሲስ አምባሳደርስ፣ ክቡራን የፌደራል ፖሊስ ኮሚሽነሮች፣ ክቡራን አምባሳደሮች፣ ክቡራን ጥሪያችንን አክብራችሁ እዚህ የተገኛችሁ እንግዶች፣ ክቡራትና ክቡራን፣ በዛሬው ዕለት ክቡር ጠቅላይ ሚኒስትራችን በዚህ ተቋም ተገኝተው ይህንን የዜጋ የመረጃ መተግበሪያ ሲመርቁልን፣ በተመሳሳይ የዛሬ 16 ዓመት በዚህ ወር በኢትዮጵያ ውስጥ ለመጀመሪያ ጊዜ የሆነውን የሲሲቲቪ በፌደራል ፖሊስ እሳቸው የኢንሳ ዋና ዳይሬክተር በነበሩበት ወቅት አስመርቀው ያኔ ፈር የቀደዱትን ቴክኖሎጂ ዛሬ ከሲቲዝን ኢንጌጅመንት ከሲሲቲቪ እንደዚሁ በተጨማሪ የሲቲዝን ኢንጌጅመንት እንደዚሁም ደግሞ የዲጂታል ሬዲዮ ኮሚኒኬሽን የእነዚህ የሶስት ታላላቅ ቴክኖሎጂ ባለቤት እንድንሆን ያበቁን ታላቅ ታታሪና ጀግና መሪያችን ስለሆኑ ከልብ ልናመሰግን እንፈልጋለን። ከልብ ማመስገን እንፈልጋለሁ። ክቡር ጠቅላይ ሚኒስትር፣ ክቡራን እንግዶቻችን፣ በዛሬው ዕለት የኢትዮጵያ ፌደራል ፖሊስ ከአርቲፊሻል ኢንተለጀንስ ጋር በመሆን በአፍሪካ ካሉ የፖሊስ ተቋማት ለመጀመሪያ ሊያስብል በሚችል ደረጃ ይህንን በአገራችን ወጣት የኮምፒውተር ሳይንስ ባለሙያዎች የበለጸገውን መተግበሪያ ተግባራዊ ስናደርግ እኛ እንደ ፖሊስ ትልቅ እድል የፈጠረልንና በተለይ ደግሞ በፌደራል ፖሊስ የወንጀል መከላከል መርህ ሞዴል አድርገን የምንጠቀመው መረጃ መርህና የህብረተሰብ አቀፍ የወንጀል መከላከል መርህ ስለሆነ ይህንን መርህ በዲጂታል ኮሚኒቲ ፖሊሲንግ በመቀየር ህብረተሰቡ ከየትኛውም የሀገራችን ማዕዘን ሆኖ መረጃዎችን በቀላሉ ለፖሊስ ሊያቀርብ የሚችልበትን እድል የፈጠርንበት ታላቅ ቀን ነው። በተጨማሪ በዚህ በክቡር ጠቅላይ ሚኒስትራችን በጸጥታው አጠቃላይ ጸጥታና የፍትህ ተቋማት ላይ ሲሰራ የነበረው የሴኩሪቲ ሴክተር ሪፎርም እኛም እንደ ኢትዮጵያ ፌደራል ፖሊስ ይህንን
ተቋም ወደ ተሻለ ደረጃ ለማሸጋገር በዩኒቨርሲቲያችን እንደዚሁ ደግሞ የምርመራ ስራችንን የሰብአዊ መብትን ባከበረና በጣም በዘመነ በልኩ የተሻለ ደረጃ ላይ ለማድረስ በጣም ዘመናዊ የሆነ የፎረንሲክ ሳይንስ ኢንስቲትዩት በቅርቡ ከወራት በኋላ በሀገራችን እንደዚሁ ተሰባስበን የምንመርቅበትና የምርመራ ስራችን በጣም የሚዘምንበት ደረጃ ላይ እንዲደርስ ለማድረግ ትልቅ ጥረት እየተደረገ ይገኛል። በተጨማሪ የፖሊስ አቅማችን በተለይ የአመራሩን ኃይል እንደዚሁ ደግሞ የተመሪውን የሰፊውን ሰራዊት ብቃት ያለው ሆኖ እንዲቀጥል የስልጠና ተቋማችንን በማስፋት የኢንተርናሽናል ፖሊስ ሊደርሺፕ ኢንስቲትዩት በጣም ዘመናዊና በየትኛውም ዓለም የሚገኙ የፖሊስ መሪዎች በጋራ ተገናኝተው ኮንፈረንስ ምርምርና የተለያዩ አይዲያዎችን ሊወያዩ የሚችሉበትን በፖሊስ ዩኒቨርሲቲያችን እያስገነባን እሱም በጣም ባጠረ ጊዜ ተመርቆ ለአገልግሎት የሚውልና ለአፍሪካና ለሌሎች የፖሊስ ወንድሞቻችን የምናበረክት ይሆናል። ክቡር ጠቅላይ ሚኒስትር፣ የዛሬው መተግበሪያ በዚህ ደረጃ ሲደርስ በይሄንን መተግበሪያ በተለይም አንዳንድ አገሮች ላይ እየተሰራ ስለነበረ በዚህ ውስጥ የተሳተፉ የውጭ ሀገር ባለሙያዎች ተገኝቶ ከፍተኛ ወጪ ያስጠየቀ የነበረ ሲሆን ይህንንም ከወንድሞቻችን ከአርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመሆን ይህንን ሀሳብ በማቅረብ ሀሳቡን እነሱም ተቀብለውት ዛሬ ባዩት መልኩ ለምርቃት በቅቷል። ይሄ እኛ ኢትዮጵያውያኖች ከተባበረንና አብረን ምንሰራ ከሆነ የላቀና የተሻለ ሀሳብ እንዳለን ያሳየንበት የቴክኖሎጂ አቅም ስለሆነ ክቡር ጠቅላይ ሚኒስትራችን፣ እኛ ከእርሶ ከተማርነውና ካገኘነው ልምድ ይህንን ለቀጣይ ለሚተኩን ወጣት ፖሊስ ኦፊሰሮች የምናስተላልፍበትን እድል ፈጥረውልናል። እኛም ይህንን ለማስተላለፍ ጥረት እያደረግን እንገኛለን። ክቡር ጠቅላይ ሚኒስትርና ክቡር እንግዶቻችን፣ በመጨረሻም ይህንን የአጠቃላይ ኢትዮጵያን ፖሊስ ወደ ተሻለ ደረጃ ለማድረስ እየተደረገ ያለውን ጥረት ባጠረ ጊዜ ወደ አገራችን ክልሎችና ከተሞች በማስፋፋት ይህንን መተግበሪያና ሌሎች በፌዴራል ፖሊስ የታዩ የቴክኖሎጂና የሰው ኃይል ግንባታ አቅማችንን ለእነሱም በማጋራት የሀገራችን ፖሊስ እንደ ሀገር በተለይም የሀገር መከላከያና ሌሎች የፖሊስን ስራ ተክተው የሚደክሙበትን እና መስዋዕት እየከፈሉ ያሉበትን ስራ በመተካት የሀገራችንን ህዝብና መንግስት ለማኩራት ዝግጁ መሆናችንን በዚሁ ማረጋገጥ ፈልጋለሁ። በመጨረሻም ክቡር ጠቅላይ ሚኒስትር፣ እዚህ ድረስ እኛ ጥሪያችንን አክብረው ይህንን ፕሮግራም በዚህ ደረጃ እንድንበረታታ ስላበቁን በራሴና በመላ ኢትዮጵያ ፖሊስ ሰራዊት ስም እያመሰገንኩ መመሪያ እንዲሰጡን በታላቅ አክብሮት ወደ መድረክ ጋብዛለሁ። አመሰግናለሁ። ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ ክቡራን ሚኒስትሮች፣ አምባሳደሮች፣ በዚህ ስፍራ የምትገኙ እንግዶች በሙሉ ዛሬ የዲጂታል ኢትዮጵያ ስትራቴጂን ለማሳለጥ ለማሳካት የሚደረገው ጥረት አካል የሆነው የፖሊስ አፕ በአርቲፊሻል ኢንተለጀንስ ተቋም ተሰርቶ ለማስመረቅ ስለበቃን ለማየት ስለበቃን እንኳን ደስ ያላችሁ እንኳን ደስ ያለን ማለት እፈልጋለሁ። ዲጂታል ኢትዮጵያ ዋና ዋና ዓላማው ኢትዮጵያ ውስጥ የሚሰጡ ሰርቪሶች፣ የሚሰጡ አገልግሎቶች የተቀላጠፉ ለሕዝብ እርካታ ምንጭ መሆን የሚችሉ እንዲሆን ከዚህ ቀደም የነበረን አሰራር በሴኩሪቲ ሰርቪስ ብቻ ሳይሆን በሁሉም መስክ አሰራርን አቅልሎ ተጠቃሚን እርካታውን ከፍ የሚያደርግ ማድረግ እንዲችል በሁሉም መስክ ዲጂታል ኢትዮጵያ ተግባራዊ ተደረገ ይገኛል። ዛሬ በኢትዮጵያ ውስጥ በሁሉም ተቋማት ከ500 በላይ ሰርቪሶች ኦቶሜት ተደርገዋል። ይህ የዲጂታል ኢትዮጵያ ስትራቴጂ እና በምክትል ጠቅላይ ሚኒስትራችን የሚመራው ካውንስል አጠቃላይ አመራር ውጤት ስለሆነ ይህ ስራ እንዲጠናከር እንድናግዝ ከጎናቸው እንድንሆን ሁሉም ተቋማት ማሰብ ያለበት በማዕድን ዘርፍ የምናወጣው ሀብት
በግብርና የምንሰራው ስራ በኢንዱስትሪ የምንሰራው ስራ በቱሪዝም የጀመርናቸው ትጋቶች በሙሉ በዲጂታል ኢትዮጵያ ካልታገዙ በስተቀር ግባቸውን አያሳኩም። ግብርናም ሁላችሁም እንደምታዩት ተባይ ማጥፋት፣ የሰብል ምርትን መገመት መተንበይ በርካታ ነገሮች ቴክኖሎጂ ይፈልጋሉ። ዛሬ በቱሪዝምም እንደዚህ ሆኖ መረጃ ምናገኝበት ሰርቪስ ምናገኝበት በርቀት ምንፈልገው ነገር የምንጠይቅበት ቴክኖሎጂ ያስፈልጋል። ይህንን ነገር በሁሉም መስክ ማስፋት ማሳደግ መጠቀም ያስፈልጋል። አብዛኛው የኢትዮጵያ ህዝብ ወጣት ስለሆነ ከወዲሁ የቴክኖሎጂ መሰረት እየጣልን ካልሄድን በኋላ ከምናመጣው እድገት ጋር የማይመጥን አሰራር እንዳንከተል ለመዘመን የዘመነች ሀገር ለመፍጠር ቴክኖሎጂ ሳቪ የሆነውን አውድ መፍጠር ያስፈልጋል። ይህ የዚህ ፍላጎት የዚህ ትልም የዚህ እቅድ አካል የሆነው ስራ ዛሬ በፌደራል ፖሊስ ያየነው ነው። ፌደራል ፖሊስ ዛሬ 3 አመት 4 አመት ኮሙኒኬት የሚያደርግበት የኮሙኒኬሽን ስርዓት አናሎግ ነበር። ዛሬ ዲጂታል ኮሙኒኬሽን አለው። የኢትዮጵያ ቴሌኮሙኒኬሽን ቢኖርም ባይኖርም ፌደራል ፖሊስ በተመሰጠረ የግንኙነት ስርዓት ካለምንም ችግር እያንዳንዱ ወታደር አስተባብሮ ስራውን ሊሰራ ይችላል። ይህንንም ከዋናው መስሪያ ቤት መቆጣጠር የሚያስችል በጣም ዘመናዊ የመገናኛ መቆጣጠሪያ ስርዓት ፈጥረዋል። ሁለተኛ በከተማችንና በአንዳንድ ከተሞች በሲሲቲቪ የሚደረጉ ክንዋኔዎችና አጠቃላይ እንቅስቃሴዎች ከዚህ ከዋናው መስሪያ ቤት መቆጣጠር የሚያስችል አቅም ፈጥረዋል። እነዚህ ሁለት አቅሞች የፖሊስን ስራ ለማሳለጥ የሚያግዙ ቢሆንም ዛሬ የምናስጀምረው ዲጂታል አፕ ግን ከሁለቱ ይበልጣል። ምክንያቱም እየዘመነ ባለ ከተማ ውስጥ እያደገ ባለ ከተማ ውስጥ በጣም ከፍተኛ ቁጥር ባለው ፖፑሌሽን ውስጥ ፖሊስ ህዝብን ሳያሳትፍ ሰላም ማረጋጋት ወንጀል መቀነስ አይችልም። ህዝብን ያሳተፈ ወንጀል ለመቀነስና ወንጀለኞችንም ወደ ህግ ለማቅረብ በከፍተኛ ደረጃ የሚያግዝ አፕሊኬሽን ነው ዛሬ እያስጀመርን ያለ ነው። በቀላሉ ሰው ምስል በማንሳት ቴክስት በማድረግ ድምጽ በማሰማት ሰውየው ቢጠለፍ ሰውየው ቢታፈን ስርቆትን ቢያይ የትራፊክ ጃም ቢያይ አደጋ ቢያይ ማንኛውንም እንቅስቃሴ ለፌደራል ፖሊስ በቴክስት አሳውቆ ፌደራል ፖሊስ በደቂቃ ውስጥ በዚህ አካባቢ ላሉ ፖሊስ ስቴሽኖችና ለተሰማሩ ወታደሮች የስራ ስምሪት ሰጥቶ የዛን ጥቆማ ፍሬ የዛን ጥቆማ አደጋ ለመቀነስ ይጠቀምበታል። ኢትዮጵያውያን እያንዳንዳችን ለሀገራችን ዘብ ለሀገራችን ጠባቂ እንደሆነ ሁሉ ከወታደሩም ከፖሊሱም ጋር በመረጃ በሐሳብ እየደገፈን ካልቆምን በስተቀር አሁን ያለው በጣም ኢንፍሌትድ የሆነ ፍላጎት ዛሬ ተወልዶ ዛሬ ግራጁዌት አድርጎ ነገውኑ መኪና መያዝ ነገውኑ ፎቅ ኦን ማድረግ ነገውኑ ያማረ ነገር መያዝ በሚጓጓበት በዚህ ባልተገራ ዘመን ወንጀል ይበራከታል። ይህንን ወንጀል ለመከላከል ህዝብና ፖሊስ በጋራ መቆም አለባቸው። ህዝብና ፖሊስ በጋራ እንዲቆሙ ደግሞ የቴክኖሎጂ በእጅጉ ያገዛልና እያንዳንዱ ዜጋ ይሄን አፕሊኬሽን በመጠቀም በየሰፈሩ የሚያቸውን ወንጀሎች ጥፋቶች ለፖሊስ ማሳወቅ እንዲችልና በጋራ ወንጀል እንድንከላከል አደራ ማለት ፈልጋለሁ። ለኢትዮጵያ ፌደራል ፖሊስ አመራሮችና አባላት እስካሁን በመዲናችን በሀገራችን ለከፈላችሁት መስዋዕትነት ለምታደርጉት ጥረት የኢትዮጵያ መንግስትና ህዝብ ከፍተኛ ክብርና ምስጋና አለው። እናንተ ስላላችሁ ወተን እንገባለን፣ እናንተ ስላላችሁ ስራ እንሰራለን፣ እናንተ የሞታችሁ እኛ እንኖራለን። ለዚህ ትልቅ ክብር መላ ኢትዮጵያ ህዝብ የኢትዮጵያ መንግስት አለው። ዛሬ አደራላችሁም ፈልገው ነገር ፖሊስ ወታደር የሴኩሪቲ ተቋማት ጥሪያችሁ ህልማችሁ ወዳችሁና ፈቅዳችሁ የገባችሁበት ስራ ለህዝብ ጥቅም መስዋዕት መሆን እንጂ ህዝብን መጉዳት አይደለም። ፖሊስ ወንጀል የሚከላከል ወታደር ወንጀል የሚከላከል ወንጀል ለመከላከል ራሱን አሳልፎ የሚሰጥ ሲሆን እንጂ በወንጀሉ ሲሳተፍ እጅግ አደገኛ ነው። እንደዚህ አይነት ተግባራት በከተማችን ውስጥ መደመጥ ጀምረዋል።
ክትትል እያደረግን ነው። ማንንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል ህግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለት። የሚፈቀድልን ህግን ተንተርሰን ህዝብን ጠብቀን እኛ ተጎድተን ዜጎቻችን በሰላም ወጥተው እንዲገቡ ማድረግ ነው። ለራስ ጥቅም ህዝብን የሚጎዳ ተግባር ከወታደሮች በፍጹም አይጠበቅም። ብዙዎች እየሞቱ እየቆሰሉ ጥቂቶች በዚህ ጥፋት የተቋሞቻችንን ስም እንዳያጠፉ ከህዝባችን ጋር ሆነን ወንጀለኛው በእኛ ውስጥ የሚሆን ከኛ ውጭ በጋራ መከላከል ይኖርብናል። ይህን ለማድረግ የፌደራል ፖሊስ አመራሮች አጠቃላይ የሴኩሪቲ ተቋማት አመራሮች በትጋት እንድትሰሩ ከአደራ ጭምር ላሳስባችሁ እፈልጋለሁ። በመጨረሻም የኢትዮጵያ አርቲፊሻል ኢንተለጀንስ ከተፈጠረ ጥቂት ዓመታት የሆነው እያንዳንዱ ተቋም ጋር በሚያስፈልገን ነገር ሁሉ ቴክኖሎጂን በማበልጸግ ስራዎቻችን እንዲሳለጡ እንድንዘምን ወንጀልን መከላከል እንድንችል እያደረገ ያለው ጥረት ከእድሜው በላይ ነው። በቅርቡ ለከስተም የሰራው ሲስተም በኮንትሮባንድ ያጋጠመ የነበረውን ችግር በከፍተኛ ደረጃ እየቀረፈ ያለ ነው። ከፋይናንሻል ሲስተም ጋር እየሰሩ ያሉት ሲስተሞች ብዙ የሚጭበረበሩ ነገሮች በቀላሉ ማየት እንድንችል እያስቻለ ነው። ዛሬ ደግሞ ለፖሊስ የሰሩት አፕ እጅግ በጣም አስፈላጊ ነው። ባደጉት ሀገራት የምንሰማውን ነገር በሀገራችን እንድናይ እንድንጠቀምበት በቋንቋችን እንድንገለገል እድል የሰጠ ስለሆነ አርቲፊሻል ኢንተለጀንስ ለተፈጠረበት ዓላማ እየቆመ ያለ ተቋም ነው። ይህንን ጅማሮውን ከኢንሳ ጋር ከፋይናንሻል ኢንተለጀንስ ጋር ከሌሎች መሰል ቴክኖሎጂካል ተቋማት ጋር በመተባበር በሁሉም መስክ ዲጂታል ኢትዮጵያን እንድታሳኩ አደራ ያልኩ እስካሁን ለሰራችሁ ስራ የኢትዮጵያ መንግስት ከፍተኛ ምስጋናና ፍቅር ሊያቀርብላችሁ ይፈልጋል። በመጨረሻም ቴክኖሎጂ በጣም አስፈላጊ ነገር ነው። አፕሊኬሽን አስፈላጊ ነገር ነው። ፍሬው ግን መጠቀም ነው። እና ዜጎች መጠቀም መጀመር አለብን። ፖሊሶች መጠቀም መጀመር አለብን። ሀገራችን እያደገች ነው። በሁሉም መስክ ፖሊሶች በገጠር ብትሰማሩ በእያንዳንዱ ክፍለ ሀገር በእያንዳንዱ ዞን በእያንዳንዱ ቀጠና ሀገር እየታረሰ እየተሰራ ነው። መንገድ ይሰራል፣ ትምህርት ቤት ይሰራል፣ ጤና ተቋም ይሰራል፣ ግድቦች ይሰራሉ። ወደ ኢንዱስትሪ ሲመጣ በርካታ ኢንዱስትሪ ሴክተር እየተስፋፋ ነው ያለው። ግብርናው እጅግ ተስፋ በሚሰጥ ጉዳይ ላይ ነው ያለው። አሁን ከወሬ ካሉባልታ ከሟርት ወጥተን በከፍተኛ የሀገር ፍቅርና በአርበኝነት ስሜት ኢትዮጵያን የምናበለጸግበት ለልጆቻችን የበለጸገች ሀገር የምናሸጋግርበት ስለሆነ ንግግራችን ሰብሳቢ፣ ድርጊታችን አቃፊ፣ እያንዳንዱ እርምጃችን ኢትዮጵያን ከፍ የሚያደርግ እንዲሆን ከሁላችን የሚጠበቅ ነገር መሆኑን ተገንዝበን እንድንሰራ አደራ እያልኩ ብልጽግናችን አይቀሬ ነው። ብልጽግናችንን ለመቋደስ ያብቃን። ልጆቻችን ግን ካለ ጥርጥር አይለምኑም። አመሰግናለሁ።